በዓለም ላይ የሰላም የፍቅርና የአንድነት መንፈስ እንዳለ ሁሉ አንድነትን የሚያናጋ ሰላምን የሚያደፈርስ መንፈስም አለና መንፈስን ሁሉ አትመኑ። ባህልን ማሻር፣ ጾምን ማስገደፍ፣ አንድነትን ማናጋት፣ ሰላምን ማደፍረስ፣ ዓለምን እርስ በርሱ ማተራመስ ነው። የጠላት ክፉ በወዳጅ ተጠልሎ የሚመጣ ጠላት ክፉ ማለት እየሳቀ የሚገል ነው። እጅግ የምንወደውና የምናከብረው አባታችን ብፁዕ አቡነ ሕርያቆስ የደቡብ አፍሪካ የከምባታ ሀዲያና ስልጤ ሀገረ አህጉረ ስብከት ሊቀ ጳጳስ፣ የተከበሩ መላከ ብርሃን ሙላት የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መጋቤ ካህናት ኃይለ ሥላሴ፣ የተከበራችሁ የአድባራትና ገዳማት አስተዳዳሪዎች፣ ክቡራን ልዑል እግዚአብሔር ለአገልግሎት የመረጣችሁ በሚወደውና ራሱን አሳልፎ በሰጠለት ሕዝብ ላይ የሾማችሁና የመንጋው ጠባቂዎች ያደረጋችሁ መምህራን፣ ቀሳውስትና ዲያቆናት፣ የተከበራችሁና የተወደዳችሁ የበዓሉ ታዳሚዎች፣ ምዕመናንና ምዕመናት በሙሉ እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ ዛሬ ላይ ያደረሰን አሁን ላይ ያቆመን የቅዱሳን አምላክ ቅዱስ እግዚአብሔር ከዘላለም እስከ ዘላለም ክብር ምስጋና ለእርሱ ይሁን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስቱ ሁሉ ከእግዚአብሔር እንደሆኑና እንዳልሆኑ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 1። የዕለቱ ትምህርታችን የሚያጠነጥነው አፎሚያን ሊያስታት በመጣው ርኩስ መንፈስ ዙሪያ ሲሆን የትምህርታችን ርዕስም መንፈስን ሁሉ አትመኑ ይላል። የተከበራችሁና የተወደዳችሁ የበዓሉ ታዳሚዎች፣ መንፈስን ሁሉ አትመኑ ብሎ ያስተማረን ከንጽህናውና ከቅድስናው የተነሳ ምስጢረ ሥላሴን ለማየት የታደለው እድሜ ጠገቡ ሐዋርያ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ መንፈስን ሁሉ አትመኑ ያለን ያለ ምክንያት አይደለም፣ በዓለም ላይ የተለያየ መንፈስ ስላለ ነው። ወገኖቼ፣ በዓለም ላይ ቅዱስ መንፈስ እንዳለ ሁሉ ርኩስ መንፈስም አለና፣ በዓለም ላይ የሚታመን መንፈስ እንዳለ ሁሉ የማያምንና የማይታመን መንፈስም አለና መንፈስን ሁሉ አትመኑ አለ። በዓለም ላይ የእውነት መንፈስ እንዳለ ሁሉ የሐሰት መንፈስም አለና፣ በዓለም ላይ ሕይወትን የሚቀድስ መንፈስ እንዳለ ሁሉ ሕይወትን የሚያረክስ፣ ሕይወትን የሚያቆሽሽ፣ ሕይወትን የሚያበላሽ መንፈስም አለና መንፈስን ሁሉ አትመኑ አለ። በዓለም ላይ መልካም ሥራን የሚያሰራ ለመልካም ሥራ የሚያነሳሳ መንፈስ እንዳለ ሁሉ ኃጢአት የሚያሰራ ወንጀል የሚያስፈጽም የመልካም ሥራ ተቃራኒ የሆነ መንፈስም አለና መንፈስን ሁሉ አትመኑ አለ። በዓለም ላይ የሚያጽናናና የሚያረጋጋ መንፈስ እንዳለ ሁሉ አይምሮን የሚረብሽና የሚያጨናንቅ መንፈስም አለና መንፈስን ሁሉ አትመኑ አለ። በዓለም ላይ የሰላም የፍቅርና የአንድነት መንፈስ እንዳለ ሁሉ አንድነትን የሚያናጋ ሰላምን የሚያደፈርስ መንፈስም አለና መንፈስን ሁሉ አትመኑ አለ። በዓለም ላይ እውቀትንና ጥበብን የሚሰጥ ምስጢርን የሚገልጥ መንፈስ እንዳለ ሁሉ አይምሮን የሚያሳጣ ራስን የሚያስት ልብስን የሚያስወልቅ የሚያሳብድ
የሚያምታታና የሚያጎናብድ መንፈስም አለና መንፈስን ሁሉ አትመኑ አለ። እንዳዙሪት አጥመልምሎ የሚጥል እንደንክርዳድ አሽከርክሮ የሚደፋ መሬት ላይ ጥሎ የሚያንፈራግጥ አረፋ የሚያስዳፍቅ አይን የሚያስፈጥጥ ጥርስ የሚያስገጥጥ መንፈስም አለና መንፈስን ሁሉ አትመኑ። ነገር ግን መናፍስቱ ሁሉ ከእግዚአብሔር መሆናቸውንና አለመሆናቸውን መርምሩ ሲል አስጠንቅቆናል። የተከበራችሁና የተወደዳችሁ ወገኖች እየሰማችሁ ነው? እናንተንም እግዚአብሔር ይስማችሁ። እንግዲህ ከእግዚአብሔር የሆኑትንና ያልሆኑትን መናፍስት እንድንመረምር ሐዋርያው አዞናል፣ አስጠንቅቆናል። ከእግዚአብሔር የሆኑት መናፍስት ከእግዚአብሔር ያልሆኑትን መናፍስት በስማቸውም በግብራቸውም መለየት ማወቅ እንችላለን። ከእግዚአብሔር የሆኑት መናፍስት ቅዱሳን ሲባሉ፣ ከእግዚአብሔር ያልሆኑት መናፍስት ደግሞ ርኩሳን ተብለዋል። ከእግዚአብሔር የሆኑት መናፍስት ቅዱሳን የተባሉት ቅዱሳን መላእክት ሲሆኑ፣ ርኩሳን መናፍስት የተባሉት ደግሞ ሰይጣንና ሰራዊቱ አጋንንት ናቸው። ሁሉም በየፊናቸው የየራሳቸውን ተግባራት ያከናውናሉ። ሁሉም የየራሳቸው አለቆች አሏቸው፣ አዛዦች አሏቸው። የሁሉንም ተግባራት ባጭር ባጭሩ እናየዋለን። መጀመሪያ የቅዱሳን መናፍስትን ወይም የቅዱሳን መላእክትን ተግባር፣ ተልእኮና አገልግሎት እንመልከተው። የተከበራችሁ ወገኖች፣ ቅዱሳን መላእክት በሰማይና በምድር በፍጡርና ፈጣሪ መካከል ለተልእኮ የሚመላለሱ የሰውን ምኞትና ልመና ፍላጎትና ምስጋና ወደ እግዚአብሔር የሚያደርሱ የእግዚአብሔርን ቸርነት ምሕረትና በረከት ወደ ሰው ልጆች የሚያስተላልፉ ለአገልግሎትና ለምስጋና ሌት ከቀን የሚፋጠኑ መንፈሳውያን ኃይሎች ናቸው። ቅዱሳን መላእክት ደመ ነፍስ ወይም መሬታዊ ጠባይ በሌለው ረቂቅ ሕይወት የሚንቀሳቀሱ ረቂቃን ፍጥረታት ናቸው። ቅዱሳን መላእክት መራብና መጠማት፣ መታረዝና መራቆት የሌለባቸው፣ መብላትና መጠጣት፣ መልበስና ማጌጥ የማያሻቸው፣ የመርከምና የመታመም፣ የማርጀትና የመሞት፣ የመታየትና የመጥፋት ባህሪ የማያገኛቸው ሕያዋን ፍጥረታት ናቸው። ቅዱሳን መላእክት ወልደ እግዚአብሔር ክርስቶስ ከሰማየ ሰማያት ወርዶ ከመቤታችን ከቅድስት ድንግል ማርያም ተወልዶ የቸርነቱንና የማዳን ሥራውን በሠራባቸው ጊዜያት ሁሉ ምስክሮች የነበሩ በዕለተ ዓርብ ቀራንዮ ኮረብታ ላይ በተሰቀለ ጊዜም ከጎኑ ሲፈስ የነበረውን ደም በጽዋ እየቀዱ ዓለምን በደመ ክርስቶስ የቀደሱ የሞትንና የመቃብርን ኃይል ረጋግጦና ሰባብሮ በተነሳ ጊዜም ትንሣኤውን ለተቀደሱ ሴቶች አበሰሩ። ወደ ላይ ወደ ልዑል ዙፋኑ ሲያርግም በይባቤ ያመሰገኑ ወደፊትም የዳግም መምጣቱን አዋጅ የሚያስተጋቡና የዚህን ዓለም አዝመራ የሚያጭዱ ኋላም በፍርድ ቀን ለምስክርነት የሚቀርቡ የቅርብ ተጠሪዎች ናቸው። የተከበራችሁ ወገኖች፣ ይህ ብቻ አይደለም። ቅዱሳን መላእክት ልቡናው ንጹሕ፣ ሐሳቡ ቀና፣ አንደበቱ ቁጥብ፣ እምነቱ ጽኑ ለሆነ ሰው ቤተ መንግሥት የምሕረትም የቅጣትም መሳሪያዎቹን ያገለግላሉ። አዎ አምላካችን ከቸርነቱ በስተጀርባ ቅጣት፣ ከትዕግሥቱ በስተጀርባ ደግሞ ቁጣ አለና ቁጣውን የሚገልጽባቸው መላእክተ መዓት ሲሆኑ ምሕረቱን የሚያስተላልፍባቸው ደግሞ መላእክተ ምሕረት ናቸው። መላእክተ መዓትን ለጥፋትና ለቅጣት ሲጠቀምባቸው፣ መላእክተ ምሕረትን ደግሞ ምሕረቱንና ቸርነቱን ይቅርታውንና እህራየውን ያስተላልፍባቸዋል። እነዚህ ሁሉ መላእክት በየደረጃቸው አለቆች ቢኖሯቸውም አዛዦች ቢኖሯቸውም የአዛዦቻቸው አዛዥ የአለቆቻቸው አለቃ ግን ቅዱስ ሚካኤል ነው። ደስ ይበላችሁ። እንግዲህ ስለ ቅዱሳን መላእክት ተግባር፣ ተልእኮና አገልግሎት ባጭሩ ይህን ያህል ከጠቆምኳችሁ፣ የርኩሳን መናፍስትን ተግባር ደግሞ ባጭሩ እንየው።
ርኩሳን መናፍስት የሚባሉ ከላይ እንደገለጽኩት ሰይጣንና ሰራዊቱ አጋንንት ናቸው። ርኩሳን መናፍስት የሚባሉት ከስልጣናቸው የተሻሩት፣ ከክብራቸው የተዋረዱት፣ ማዕረጋቸውን የተነጠቁት፣ የረከሱትና የወደቁት መላእክት ናቸው። ርኩሳን የሚያሰኛቸውም ይኸው ነው። የርኩሳን መናፍስት ተግባር ሰውን ኃጢአት እያሰሩ ወንጀል እያስፈጸሙ በአምሳሉ ከፈጠረው አምላኩ ጋር ማለያየት ነው። የርኩሳን መናፍስት ተግባር የአዳም ዘር በሙሉ የፈጣሪውን ሕግ አክብሮ የፈጣሪውን ትእዛዝ ፈጽሞ እንደ ፈጣሪው ፈቃድ ኖሮ ፈጣሪው ያዘጋጀለትን መንግስት እንዳይወርስ መንገድ መዝጋት ነው። ሰውና እግዚአብሔር የሚገናኙበትን ድልድይ ማፍረስ ነው። ሰውና እግዚአብሔር የሚገናኙበትን መስመር መበጠስ ነው። የርኩሳን መናፍስት ተግባር ባህልን ማሻር፣ ጾምን ማስገደፍ፣ አንድነትን ማናጋት፣ ሰላምን ማደፍረስ፣ ዓለምን እርስ በርሱ ማተራመስ ነው፣ ማባላት ነው። የርኩሳን መናፍስት ተግባር ባልን ከሚስቱ፣ ሚስትን ከባሏ፣ አባትን ከልጁ፣ ልጅን ከአባቱ ማቆራረጥ፣ እህትን ከወንድሟ፣ ወንድምን ከእህቱ፣ ጎረቤትን ከጎረቤቱ፣ ቤተሰብን ከቤተሰቡ ማጋጨት፣ ማናጨት፣ ማፋጨት ነው። የዘወትር ተግባራቸው ጥላቻን መዝራት ነው። ይህ ብቻ አይደለም፣ ለሰው ልጆች የደዌ አይነት ናቸው። አለቃቸውም ሰይጣን ነው። የተከበራችሁ ወገኖች፣ በነገራችን ላይ ሰይጣን ስመ ብዙ ነው። ሳጥናኤል ይባላል፣ ዲያብሎስ ይባላል። የቀደመው እባብ፣ ታላቁ ዘንዶ፣ የሐሰት አባት፣ ነፍሰ ገዳይ ወዘተ እየተባለ ይጠራል። ሰይጣን ሰውን ለማሳሳት መሳሪያ አድርጎ የሚጠቀምባቸው የሐሰት ነቢያትን፣ የሐሰት ሐዋርያትን፣ የሐሰት መምህራንን ነው። ዛሬ ዓለምን የሚያተራምሰው፣ ዓለምን ግራ የሚያጋባው፣ ዓለምን የሚያወናብደው እነዚህን መሳሪያ አድርጎ ነው። ግማሾቹ በሃይማኖት ተቋማት ውስጥ ይገባሉ፣ ግማሾቹ ቤተሰብ ውስጥ አሉ፣ ግማሾቹ በፖለቲካ ውስጥ እየገቡ ዓለምን ሰላም የሚነሷት እነዚህ ናቸው። ሐዋርያው ቅዱስ ዮሐንስም መንፈስን ሁሉ አትመኑ፣ ነገር ግን መናፍስቱ ሁሉ ከእግዚአብሔር መሆናቸውንና አለመሆናቸውን መርምሩ ካለ በኋላ ብዙዎች ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና ያለ ለዚህ ነው። አዎ መጥተዋል፣ ውለው አድረዋል። ከመጡ ወገኖቼ ብዙ ሕዝብ ግራ አጋብተውታል። ግማሹን ተጠራጣሪ ወይም መሃል ሰፋሪ አድርገውታል። ግማሹን ደግሞ ሃይማኖቱን አስቀይረው ከአባቱ ቤት ከቤተ እግዚአብሔር አስወጥተው ሜዳ ላይ ጥለውታል፣ ከፈጣሪው ለይተውታል። ይህን ሲያጠናክር ቅዱስ ጳውሎስ መጀመሪያ ለጢሞቴዎስ በጻፈው መልእክቱ በምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል፣ በኋለኛው ዘመን ብዙዎች የሚያስቱ አጋንንትንና የሰይጣንን ትምህርት እያዳመጡ ሃይማኖታቸውን ይለውጣሉ፣ ያለው ሃይማኖቱን ይለውጣሉ ብሏል። መቼ? በኋለኛው ዘመን። ኋለኛው ዘመን የትኛው ነው ከተባለ እኔና እናንተ ያለንበት ዘመን። ይሄ ብዙ የጉድ አይነት የሚታይበትና የሚሰማበት ዘመን። እኔና እናንተም ወይ ወደ ኋላ አልቀረን ወይ ወደፊት አልቀደምን፣ ከዚህ ጉደኛ ዘመን ላይ ደርሰን ጉድ እያየንና እየሰማን ነው። ሐዋርያው እንደተናገረው በዚህ ዘመን ከክርስቶስ ያልሆነ አባቶቻችን ሐዋርያት ያላስተማሩትን ትምህርት እያዳመጡ ሃይማኖታቸውን የለወጡ ከቤተ ክርስቲያን የወጡ የድንግል ማርያምን እናትነት ያጡ የቅዱስ ሚካኤልን ወዳጅነት ያጡ ከፈጣሪያቸው የተቆራረጡ ጥቂቶች አይደሉም። መንፈስን ሁሉ አትመኑ የተባለ ለዚህ ነው። የተከበራችሁና የተወደዳችሁ ወገኖች፣ የሚያስቱ አጋንንትንና የሰይጣንን ትምህርት እያዳመጡ ሃይማኖታቸውን ይለውጣሉ ሲል ሐዋርያው አጋንንት ወይም የአጋንንት አለቃ ሰይጣን መድረክ አዘጋጅቶ ህዝብ ሰብስቦ እርስ መርጦ ያስተምራል ማለት አይደለም። ሐሳቡ ነው የእሱ። ሐሳቡን የሚያስፈጽሙለት አካላት አሉት። ሰይጣንን የሰይጣን ነኝ ብሎ አይመጣም። ከመጣም በአምላካችን ስም ነው የሚመጣው። እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ እያለ ብዙዎቹን ለማሳት የሞከረ ደግሞ በቅዱሳን ስም እየመጣ ነው። እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ እያለ በአራዊትም ተመስሎ የመጣበት ጊዜ ነበር። ዓለም
ሁለት ሰው ብቻ በነበረችበት ዘመን ተጨማሪ ሰው ባልነበረበት ዘመን እነዚያን ሁለት ሰዎች አሳስቶ ከፈጣሪያቸው ለይቶ ከገነት አስወጥቶ 5500 ዘመን ያስፈረደባቸው እባብ መስሎ ቀርቦ ነው። በእባብ ላይ አድሮ የእባብን አንደበት አንደበቱ አድርጎ ነው። ሰይጣን መስሎና ተመሳስሎ ሰውን ለማሳት ከመጣባቸው ቀናት መካከል አንዱ የዛሬው ዕለት ነው። በዛሬው ዕለት ሰኔ 12 ቀን የመታሰቢያ በዓሏ የሚከበርላትን ቅድስት አፎምያን ለማሳት የመጣ ሰኔ 12 ቀን ነው። ግን ከዚያ በፊት መበለት ሆኖ ነበር የመጣባት። ታሪኩን ሁልጊዜ እንደምትሰሙት አፎምያ ባለቤቷ በሞት ተለይቷት ግማሽ አካሌ ከፈረሰ፣ ግማሽ አካሌ ወደ አፈርነቱ ከተመለሰ፣ ግማሽ አካሌ መዋብ ማጌጥ የለበትም ብላ ግንኙነቷን ሙሉ በሙሉ ከፈጣሪዋ ጋር አድርጋ በመልካም ስራ ተጠምዳ እያለች ነው መበለት መስሎ የመጣባት። መበለት መስሎ ሲመጣባት ግን እሷ ስራ ፈታ አልነበረችም እና ስራ እየሰራች ነው ያገኛት። የቅዱስ ሚካኤል ዝክር ደርሶባት የሚሰጠውን ስጥ እያሰጣች፣ የሚቆላውን እየቆላች፣ የሚፈጨውን እየፈጨችና እያስፈጨች ደፋ ቀና እያለች ባለችበት ሰዓት ድንገት አፎምያ አላት። ምን መስሎ? መበለት መስሎ። እነሆኝ ስትለው አንቺ እኮ መቤት ነሽ አለ። አንቺ እኮ አቧራ የሚወንብሽ ጢስ የሚጤስብሽ ሴት አይደለሽም። ብዙዎች መኳንንት ዓይኖቻቸውን የጣሉብሽ ሴት ነሽ። ስለዚህ አንዱን መኮንን አግብተሽ እንደ ድሮ ሳይሆን ከድሮ የበለጠ የሞቀና የደመቀ ቤትሽን ይዘሽ የተደላደለና የተቀማጠለ ኑሮ መኖር አለብሽ እያለ አባብሎና አታሎ በውዳሴ ከንቱ ጠልፎ ሊጥላት ሞከረ። ወገኖቼ ቅድስት አፎምያ ግን መንፈስን ሁሉ አትመኑ፣ መናፍስቱ ሁሉ ከእግዚአብሔር መሆናቸውንና አለመሆናቸውን መርምሩ የሚለውን መጽሐፍ ቅዱሳዊ ቃል ጠንቅቃ ታውቅ ነበርና ትኩር ብላ አየችው። ማየት ብቻ አይደለም፣ ልክ ልኩን ነገረችው። ሲመለከቱት መበለት ይመስላሉ፣ ባነጋገረው ደግሞ ያወናብዳሉ። ስለዚህ ይህን ሰይጣናዊ ምክረውን ይዘው ከፊቴ ዘወር ይበሉ ብላ አሳፍራ መለሰችው። ደስ ይበላችሁ። ሰይጣን ግን ለጊዜው አፍሮ የተመለሰ ቢመስልም ራቅ ብሎ ቆሞ ከመበለትነት ወደ ራሱነት ተለውጦ ራሱን ሆኖ አይኑን እያጉረዘረዘ ጣቱን እያወዛወዘ እንኳን አንቺ እናትሽ ሔዋንን ከእጅ አላመለጠችም ብሎ ጠብቂኝ ብሎ ዝቶባት ሄደ። ወገኖች፣ ጠላት ዝቶ ከሄደ ችግር የለውም። ጠላት በዚህ ቀን በዚህ ሰዓት በዚህ ጊዜ እመጣለሁ ጠብቁኝ ካለ ችግሩ ቀላል ነው። ተዘጋጅቶ መጠበቅ ይቻላል። ኃይልን አጠናክሮ መጠበቅ ይቻላል። የጠላት ክፉ ማለት ወዳጅ መስሎ የሚመጣ ጠላት ነው። የጠላት ክፉ በወዳጅ ተጠልሎ የሚመጣ ነው። ጠላት ክፉ ነው የምንለው የጠላት ክፉ ማለት እየሳቀ የሚገል ነው። ዝቶባት ሄደ። አፎምያም ከድሮ የበለጠ በጾምና በጸሎት ተወስና መንፈሳዊ ስራዋንም አጠናክራ ስራዋን ይቀጠለችና እየሰራች እንዳለች ባልጠበቀችውና ባልጠረጠረችው ቀን በዛሬው ዕለት ሰኔ 12 ቀን በቅዱስ ሚካኤል ስም ዘክራ ለተራበ ለማብላት፣ ለተጠማ ለማጠጣት፣ እንግዳ ለመቀበል ሽር ጉድ እያለች ባለችበት ሰዓት ወዳጇን ቅዱስ ሚካኤልን መስሎ ተተፋለ። ተንኮሉን ያወቀው አስቀድሞ ያወቀውና የተረዳው ቅዱስ ጳውሎስ ሁለተኛ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 11 በቁጥር 14 ላይ ሰይጣን የብርሃንን መልአክ ለመምሰል ራሱን ይለውጣል ብሎ ተናግሮ ነበርና መልአከ ብርሃን ቅዱስ ሚካኤልን መስሎ የቅዱስ ሚካኤልን ልብስ የመሰለ ልብስ ለብሶ ሰራዊተ ሚካኤልን የመሰሉ ሰራዊት አስከትሎ ቤቷን የሚባርክ መስሎ ድንገት ከተፋለና ወዳጅ አፎምያ እንደምን አለሽ አላት። የእግዚአብሔርን ስም ጠርታ የማትጠግበው አፎምያም እግዚአብሔር ይመስገን ደህና ነኝ አለችው። ምንም እንኳ እንዲህ አይነቱ ምስጋና ለሱ ባያስደስተውም እኔ ወዳጅሽ ሚካኤል ነኝ ብሎ ራሱን ማስተዋወቅ ጀመረ። እኔ የመጣሁት አንቺን ልመክር ነው። ጆሮሽን ስጭኝ፣ አድምጪ፣ ልምከርሽ፣ ስሚኝ፣ ልንገርሽ አላት። እሺ ብላ ጆሮዋን ዘንበል ስታደርግ
ይሄ የምትደክመው ድካም ሁሉ ከንቱ ነው። ምንም ጥቅም የለውም። ጥቅም ቢኖረው ኖሮ እስከዛሬ ድረስ የሰራሽው ስራ የደከምሽው ድካም በቂ ነበር። ጥቅም ቢኖረው ኖሮ እስከዛሬ ድረስ የዘከርሽው ዝክር፣ የመጸወትሽው ምጽዋት፣ የሰጠሽው ስጦታ ካንቺ አልፎ ለዘርማን ዝርሽ በተረፈ ነበር። ነገር ግን ጥቅም የለውም። ትርፉ ድካም ነው፣ ወጭ እንጂ ገቢ የለውም እያለ መልካም ስራ የሆነ ሁሉ በሱ ዘንድ ውድቅ እንደሆነ ያውም ከእግዚአብሔር የተላከ መስሎ መከራት። ማንን መስሎ? ቅዱስ ሚካኤልን ወዳጇን መስሎ። ልብ በሉ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ሰይጣን የሚመጣበት መንገድ እጅግ ብዙ እንደሆነ ልብ ልንል ይገባል። ሲፈልግ መልአክ መስሎ ይመጣል። ሲፈልግ በሰው ተመስሎ ይመጣል። ሲፈልግ በወፍ ተመስሎ ይመጣል። ሲፈልግ በባብ ተመስሎ ይመጣል። ሽማግሌዎችን ሽማግሌ መስሎ ነው የሚያስታቸው። ወጣቶቹን ወጣት መስሎ ነው የሚቀርባቸው። መነኮሳቱን ከገዳም ለማስወጣት ዓለማዊ ስራ ለማሰራት መነኩሴ መስሎ ነው የሚገባባቸው። ይችን ታላቅ እናት ደግሞ የያዘችውን ሊያስጥላት ወዳጇን ቅዱስ ሚካኤልን መስሎ መጣባት። መልካም ስራዋን ሁሉ አበላሽቶ ከእግዚአብሔር ሊለያት፣ ከእግዚአብሔር ለይቶ የራሱ ሊያደርጋት ወዳጇን ቅዱስ ሚካኤልን መስሎ መጣባት። ነገር ግን አልተሳካለትም። ደስ ይበላችሁ። መንፈስን ሁሉ አትመኑ። ነገር ግን መናፍስቱ ሁሉ ከእግዚአብሔር መሆናቸውንና ለመሆናቸውን መርምሩ ስለተባለ ቅድስት አፎምያ ወዳጇን መስሎ የመጣውን ሰይጣን መረመረችው። ከጥፍሩ እስከ ጸጉሩ ተመለከተችው። መንፈስ እግዚአብሔር ያደረባት ሴት ናትና ጉድለቱ ሁሉ ቁልጭ ብሎ ታያትና ጉድለቱን ነገረችው። ሳይህ ወዳጄን ሚካኤልን ትመስላለህ፣ ልብስህም ይመስላል፣ ሰራዊቶችም ይመስላሉ። ነገር ግን በእጅህ የያዝከው በትረ ወርቅ የመስቀል ምልክት የለበትም። ለማንኛውም ባለቤቴ በሕይወት እያለ እማጸንበት ዘንድ አሰርቶ የሰጠኝ በትረ መስቀል ያለው የቅዱስ ሚካኤል ስዕል ጸሎት ቤቴ ውስጥ አለና አምጥቼ ላሳይህ ብላ ወደ ጸሎት ቤቷ ስታመራ ዘሎ አነቃት። አዎ ሰይጣን ዲያብሎስ የመስቀል ምልክት ማየት አይፈልግምና መስቀል የሰይጣን ድል መንሻ የክብር መውረሻ ስለሆነ የቅዱስ ሚካኤል ስዕል በትረ መስቀሉን እንደያዘ ዛ ስትመጣ ማየት አይፈልግምና ዘሎ አነቃት። በዚህ ጊዜ ቅድስት አፎምያ ወደ እግዚአብሔር ጮኸች። ጸርሑ ጻድቃን ወእግዚአብሔር ሰሞሙ ወእምኩሉ ምንዳቤሆሙ አድኀኖሙ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው ብሎ ልበ አምላክ ዳዊት በመዝሙር 33 በቁጥር 17 ላይ እንደተናገረው ቅድስት አፎምያ ወደ ኃያሉ አምላክ ጮኸች። እግዚአብሔርም ጮኸቷን ሰምቶ ከመከራ ያድናት ዘንድ ከሰይጣን ዲያብሎስ ይታደጋት ዘንድ ወዳጇን ቅዱስ ሚካኤልን ላከላት። ደስ ይበላቸው። ከነፋስ ሺህ ጊዜ ሺህ የሚፈጥነው መልአክ ቅዱስ ሚካኤልም ከዓለመ መላእክት እየተወረወረ መጥቶ አንገቷ ላይ የተጠመጠመውን ሰይጣን ጎትቶ አውርዶ መሬት ላይ አጋደመና በእግረ እሳት ረገጠው፣ በእሳት መንዶ ቀጠቀጠው። ደስ ይበላቸው። አፎምያን ያስጮኋት ሰይጣን ፋንታውን ጮኸ፣ ፋንታውን ለፈለፈ፣ መጮህ ጀመረ። ሚካኤል ሆይ እባክህ የዛሬን አውጣኝ፣ እባክህ ከገጸ ምድር አታጥፋኝ። ከዛሬ ጀምሮ ስምህ በሚጠራበት፣ በዓልህ በሚከበርበት፣ ዝክርህ በሚዘከርበት፣ ድርሳንህ በሚነበብበት ስፍራ አልደርስም። ድርሳንህ የተነበበበት ጸበል በተረጨበት ግቢ ሁሉ አልገኝም እያለ ማለ፣ ተገዘተ። ክብር ምስጋና ለአምላከ ቅዱሳን። ቅዱስ ሚካኤልም ሰይጣን ዲያብሎስን አይቀጡ ቅጣት ቀጥቶ ቢለቀውም ሰይጣን ዲያብሎስ ግን ቃሉን አላከበረም። ሊያከብርም አይችልም፣ ቃል አባይ ነው። የሐሰት ወላጅ አባት ስለሆነ፣ አታላይ ስለሆነ፣ ከሃዲ ክዱ የሚያስክድ ስለሆነ ሊያከብር አልቻለም። ዛሬም ከተመቸውና እኔና እናንተም ምቹ ሆነን ካገኘን እኛን ጠልፎ ከመጣል ወደኋላ አይልም። የተከበራችሁና የተወደዳችሁ ምዕመናንና ምዕመናት፣ መቼም ቢሆን መች
ወዳጃችን ሊሆን የማይችለው ሰይጣን የሰው ልጆችን በመዋጋት ከ7000 አመታት በላይ ልምድ ያካበተው ሰይጣን ዲያብሎስ ዛሬም እንደ ቅድስት አፎሚያ በጌታችንና በወዳጆቹ ቅዱሳን ስም ዘክረን ለተራበ አብልተን ለተጠማ አጠጥተን ለታረዘ አልብሰን መልካም ሥራ ሰርተን ኋላ በፍርድ ቀን ያባቴ ቡሩካን ንወደን የተብለን በፈጣሪያችን ቀኝ እንዳንቆምና መንግስቱን እንዳንወርስ የማይፈነቅለው ድንጋይ የማይቆፍረው ጉድጓድ የለም። ያለ መልካም ሥራ ግን እግዚአብሔርን ማስደሰት አይቻልም ወገኖች። ያለ መልካም ሥራ የእግዚአብሔርን ፊት ማየት አይቻልም። ያለ መልካም ሥራ በቀኙ መቆም አይቻልም፣ መንግስቱንም መውረስ አይቻልም። ሃይማኖት ብቻው ነው ዋጋ የለውም ወገኖች። ሃይማኖት በመልካም ሥራ ካልታጀበ፣ ሃይማኖት በመልካም ሥራ ካልተከሸነና ካልተቀመመ ነፍስ የተለየው በድን ነው። የኔ ቃል አይደለም፣ የቅዱስ ያዕቆብ መልእክት ነው። ሥራ የሌለው ሃይማኖት ንገሩ እንዳሹ የሞተ ነው ያለሱ ነው። ቅድስት አፎሚያም ለዚህ ክብርና ማዕረግ የበቃች ከሰይጣን ወጥመድ ያመለጠች በመልካም ሥራ የተገነባ ሃይማኖት ስለነበራት ነው ወገኖች። ስለዚህ ሁላችንም ቅድስት አፎሚያን መስለን ከተገኘን ሰይጣን ስልቱን እየቀያየረ አንዴ በመላክ አንዴ በሰው አንዴ በሌላ እየተመሰለ ቢመጣም በእኛ ላይ ኃይል ሊኖረው አይችልም፣ ጉልበት ሊኖረው አይችልም፣ አቅም ሊኖረው አይችልም። እንደ ቅድስት አፎሚያ እምነታችን ጽኑ፣ ስራችን መልካም ከሆነ ሰይጣን ሊፈትነን ቢመጣም ሊያሸንፈን አይችልም፣ ቢታገለንም ሊጥለን አይችልም። ምክንያቱም እግዚአብሔርን ያህል አምላክ ቅዱስ ሚካኤልን የሚያህል ጠባቂ መልአክ አለንና ክብር ምስጋና ለአምላካችን። የተከበራችሁና የተወደዳችሁ የበዓሉ ታዳሚዎች ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስቱ ሁሉ ከእግዚአብሔር እንደሆኑና እንዳልሆኑ መርምሩ ተብለናልና ሰይጣን የብርሃን መልአክ መስሎ አባብሎና አታሎ እጅግ አስደናቂ የሆነ የምታት መረቡን ዘርግቶ መረቡ ውስጥ አስገብቶ የሐዘንና የጠጠት ማዕድ ተካፋዮች እንዳያደርገን የጨለማና የስቃይ ልብስ አልብሶ ሲኦል አስገብቶ እንዳሻንጉሊት እንዳይጫወትብን ሁላችንም እንደ ቅድስት አፎሚያ በመልካም ሥራ ታጅበን ነቅተንና ተግተን ልንጠብቀው ይገባል። ቅድስት አፎሚያ ድል ያደረገችው በመልካም ሥራ የተገነባ ሃይማኖት ስለነበራት ነውና ሁላችንም ከመጀመሪያው እስከ መጨረሻው በያዝነው ሃይማኖት ጸንተን ፈጣሪያችን ያዘዘንን ትእዛዝ ሁሉ ፈጽመን በመልካም ሥራ ጠላት ዲያብሎስን ድል አድርገን የድልን አክሊል ለመቀዳጀት ያብቃን። የልዑል እግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳይነት፣ የቅድስት አፎሚያ ጸጋና በረከት ከሁላችን ጋር ይሁን። ወስብሐት። ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።